ሰላም፣ እንዴት ናችሁ? ዛሬ በሌላ ቪዲዮ መጥቻለሁ። ለዛሬ ደግሞ እንግዲህ ያው ምን አይነት ቪዲዮ ነው? አሁን ላይ ያለችው ኢትዮጵያ አሁን ያለችበት አሁናዊ ሁኔታ ሁላችንም የምናውቀው ነው፣ ሁላችንም እያየ ነው እየሰማ ነው ያለ ሁኔታ ውስጥ ምን አይነት ሁኔታ ውስጥ እንዳለ ለማናችንም ግልጽ የሆነ ነው ብዬ አምናለሁ። ተምረን ሊሆን ይችላል ያልተማርን ሊሆን ይችላል፣ ጥሩ ስራ ሊኖር ይችላል፣ ላይሆንም ይችላል። በየትኛውም ሁኔታ ውስጥ ሆነን ግን አሁን ላይ ያለችውን የኢትዮጵያ ሁኔታ መረዳት ይከብደናል፣ ሰው ሆነን መረዳት ይከብደናል ብዬ አላምንም። ሁሉም ሰው ይረዳል። ሁሉም ሰው በአእምሮ ብቅ የሆነ በዛ እድሜ ወይንም በዚህ ይህን ለማገናዘብ የሚችልበት እድሜ ላይ የደረሰ ሰው ሁሉ ይሄን ማገናዘብ ይችላል ብዬ አምናለሁ። እንግዲህ ዛሬ ምንድን ነው ይዤ የመጣሁት? በተለያዩ ማህበራዊ ድረገጾች ላይ ፎቶዎችን እንለቃለን፣ የተለያዩ ፒክቸሮችን እንለቃለን እና እነዛን ፒክቸሮች ግን ልብ ብለን ካየናቸው የራሳቸው የሆነ መልእክት ወደ እኛ አምጥተን ትልቅ ትምህርት ወይንም ትልቅ እውቀት ልንወስድባቸው ትምህርት ልንወስድባቸው ራሳችንን ልንመዝንባቸው የምንችላቸው ብዙ ፎቶዎች አሉ። ስለዚህ ዛሬና ዛሬ ምንድን ነው የመጣሁት ከነዚህ ካሉት ፎቶዎች ውስጥ አንዱን ፎቶ መርጬ አሁን ላለችው ኢትዮጵያ ወይንም አሁን ኢትዮጵያ ላለችበት አሁናዊ ሁኔታ ምን መልእክት አለው፣ ከዚህስ ምን ልንማር ይገባል የሚለውን እውቀት የለኝም አክቹዋሊ፣ እውነት ለመናገር ግን ሰው እንደዚህ ይህን ነገር ለመረዳት ሰው መሆን ብቻ በቂ ስለሆነ ባይ ዘ ወይ ሰው የሚለው ነገር ውስጥ ሰው መሆን ውስጥ ብዙ ትርጉሞች አሉ እና ሙሉ ሰው ባልሆንም ግን ሰው የሚለው እንትን ውስጥ እሳቤ ውስጥ በመሆን ነው ይሄን መልእክት ማስተላልፈው እንጂ የተለየ እውቀት ወይንም የተለየ እውቀት ልዘራባችሁ ወይንም ጨሰጣችኋለሁ በሚል ተነስቼ እንዳልሆነ እንድታምኑልኝ ነው። ምክንያቱም ከኔ የተሻሉ ብዙ ሰዎች አሉ። ግን ቁጭ ብዬ ሳስብ እኔ ምንድን ነው ማበርከት የምችለው፣ እኔ ምንድን ነው ባለኝ ነገር እኔ ምንድን ነው ማስተላለፍ የምችለው፣ አሁን ያለችውን ኢትዮጵያ ታድጌ የቀድሞዋን ኢትዮጵያ ከምን በመመለስ ረገድ የእኔ አስተዋጽኦ ምንድን ነው የሚለውን ሳይ እንደዚህ አይነት መልእክቶችን ማስተላለፍ እችላለሁ። ሶሻል ሚዲያን በዚህ መልኩ መጠቀም እችላለሁ ብዬ ስላመንኩኝ ባለችኝ በጣም ጥቂት እውቀት ባለችኝ ጥቂት እይታ በጣም ውስን የሆነች ወይም ጠባብ ባለች እይታ ግን እችን መልእክት እንደው የምትጠቅማችሁ ከሆነ እንድትሰሙትና ለሌሎች እንድታስተላልፉት በሚል ነው። እንግዲህ አሁን እዚህ ጋር የምናየው ስዕል ምንድን ነው ያለው መልእክት ነው? ምንድን ነው ያለው መልእክት ኢትዮጵያ ምንድን ነው ያለው መልእክት? ይሄ ፎቶ የሚለውን የምናየው ይሆናል ነው። ያው ፎቶው እንዲሁ ዝም ብለን ስናየው ሰብአዊነትን፣ ርህራሄን፣ ለራስ ስሜት ብቻ ሳይሆን ለሌሎች ስሜት መጠንቀቅን፣ መጨነቅን፣ አብሮነትን ይሰብካል። እንዲሁ ዝም ብለን ስናየው እነዚህ ሶስት ልጆች ፎቶ ላይ ስናያቸው የራሳቸው የሆነ ዓለም ፈጥረዋሉ። የራሳቸው ዓለም ፈጥረዋሉ። እንግዲህ ሶስት ናቸው። ከሶስቱ ሁለቱ ጓደኞቹን ስናይ ሁለቱም ጓደኛቸውን የተረዱት እሱ ያለበትን ስሜት ተጋርተው ነው። አሁን ብዙ ጊዜ እኛ የሰው ችግር የማይገባን ወይም የሰው ችግር እንዲሁ አንደርስታንድ ማድረግ የሚቸግረን ምንድን ነው? እኛን በእነሱ ሁኔታ ውስጥ አንከትም። እኛ ከውጭ ሆነን ነው ሰዎችን የምንመለከተው። ከውጭ ሆነን ነው ስሜታቸውን ሳንጋራ ነው ሰዎች ላይ የምንፈርደው። ነገር ግን ከእነዚህ ሁለት ሰዎች ምንድን ነው ሁለት ልጆች ግን ያየነው ከስዕሉ ሁለቱም ጓደኛቸውን ከውጭ ሆኖ ሳይሆን የተረዱት ስሜቱን የተረዱት ወይም እሱን የተረዱት እሱ ያለበት ስሜትን ተጋርተውት ነው። ያው እንደምታዩት ነው እግሩ ላይ አንዱ እግሩ ጉዳተኛ ነው። ኳስ ባገቡ መጫወት አልቻለም፣ ሁለት እግር እንዳላቸው ልጆች። ስለዚህ እነሱ በሁለት እግር ተጫውተው የእሱን ስሜት መጉዳት አልፈለጉም። ይልቁንም እስኪ ምንድን ነው የሚሰማው ብለው እግር እያላቸው አንደኛውን እግር እንደሱ አድርገው ለመጫወት ሞክረዋል ነው። ሌላኛው ሁለቱም እንደምናየው ከሱ ላይ ሁለቱም ጓደኞች ዝቅ ብለው ነው እሱን ከፍ ያደረጉት። እንግዲህ አሁን በእሱ ቦታ ሆነን ስናየው ምን አይነት ስሜት ሊሰማው እንደሚችል መገመት አይከብደንም። ጓደኞቹ ለእሱ ሲሉ ነው የእሱ ስሜት ውስጥ ገብተው የእሱን ስሜት ተጋርተው ራሳቸውን ሁለት እግር ኖሯቸው ራሳቸውን ዝቅ አድርገው እግራቸውን አጥፈው በእሱ ልክ እየተጫወቱ ያሉት። ይሄ ምን ያህል
ለጓደኛችን ወይም ለሌሎች ስሜት መጨነቅን የሚያሳይ ነው። ሁለቱም ጓደኞች ራሳቸውን አሸንፈው ነው ጓደኛቸውን በፍቅር ያሸነፉት። በቅድሚያ ሰውን በፍቅር ለማሸነፍ ራሳችን መሸነፍ አለብን። ሰዎችን በፍቅር ለማንበርከክ እኛ ቀድመን መንበርከክ አለብን። ይህንን ነው ሁለቱ ጓደኞች ያሳዩ። ሌላኛው እንግዲህ ይህንን ሁላ ሲያደርጉ በራሳቸው ስሜት መጫወት ይችሉ ነበር። ይህን ሳያደርጉ እግራቸው እንደዚህ ሳያደርጉ የእሱን ስሜት ከቁም ነገር ሳይቆጥሩት የራሳቸው ስሜት በነፃነት ሁለት እግር ስላላቸው በሁለት እግር መጫወት ይችሉ ነበር። ግን ማን ቀደመ? ወንድማዊነት ቀደመ። ማን ቀደመ? እርራዬ ጓደኝነትን አስበለጡና የእሱ ስሜት ውስጥ ገብተው እሱን ለማስደሰት ሞከሩ። እስኪ ይሄን የልጆቹን ድርጊትና ይሄን ፎቶ ወደ አሁኗ የኢትዮጵያ ሁኔታ እንቀይረው፣ እንመልሰው። እንግዲህ ፎቶ ወንድማማችነትን፣ ለሌሎች ስሜት መጨነቅን፣ አብሮነትን ነው የሚያሳየው። እስቲ ይሄን ወደ ኢትዮጵያ እንመልሰው። ቀደምት አባቶቻችንና እናቶቻችን ኢትዮጵያን ከነ ሙሉ ክብሯ ባህሏን ጠብቀው ከነ ሃይማኖቷ ከላ ካሏት እሴቶች ጋር ከመከባበር ጋር ነበር የሰጡን ኑሯቸው። ይህን መሰረት ያደረገ ነበር። የድሮ እናትና አባቶቻችን ግብራቸው መከባበር፣ ግብራቸው መረዳዳት፣ ባህላቸው ሰውዊነትን የሰውነት ልኬታቸው አድርገው አንተ ትብስ አንቺ ትብስ ብለው ነበር ሲኖሩ የምናውቀው። የህይወት መርሃቸው አድርገው ነበረ የሚኖሩት። ይህንንም አቆይተውልን ነበር። ታዲያ ይህ ሁላ አሁን ወዴት ሄደ? አሁን ያለችው ኢትዮጵያ ላይ ይህን ለምን ማየት አቃተ? አባቶቻችን በዚህ ልክ ኢትዮጵያ ሰፍተው ከላኩልን፣ አባቶቻችን በዚህ ልክ ሰፍተው ኢትዮጵያን ከሰጡን፣ እኛ እንዴት በልኩ መስፋት እንዴት ጠበበን ወይም እንዴት ሰፋ? በልካችን ነበር የሰፉልን፣ በልካችን ነበር ኢትዮጵያን ያዘጋጁልን። ግን እንዴት ይሄ ነገር ጠፋን? የት ሄደ? የእውነት ነው። እኔ በጣም ነው የሚያመኝ፣ በጣም ልብ ይሰብራል። አሁን ያለው የኢትዮጵያ ሁኔታ እጅግ በጣም ልብ ይሰብራል። አሁን ይሄ ሁላ የት ሄደ? የአሁኗ ኢትዮጵያ በጣም ታስፈራለች። የአሁኗ ኢትዮጵያ በጣም ነው የምትበርደው። ለብሰን ትፈርደናለች፣ ቤት ውስጥ ቁጭ ብለን ታስፈራናለች። ታዲያ ይሁን ላይ ሄደ? ይቅርታ፣ በእያንዳንዱ እንቅስቃሴያችን ኢትዮጵያን ከነ ሙሉ ክብሯ ያቆዩልን አባቶቻችንና እናቶቻችንን መውቀስ ጀብድ አድርገናል። ኢትዮጵያን በልካችን የሰፉልን፣ ኢትዮጵያን በልካችን ያቆዩልን አባት እናቶቻችንን መውቀስ በጣም ስልጣን አድርገናል፣ ጀብድ አድርገናል። ባህል ሃይማኖትን፣ የኢትዮጵያን እሴት ዋጋ አልባ አድርገናቸው ባህል ኖሮን ባህል እንደሌለን፣ ሃይማኖት ኖሮን ሃይማኖት እንደሌለን፣ ጥሩ እሴቶች ኖሮን እሴት እንደሌለን ሆነናል። ከኛ ይልቅ የኔነትን ስሜት ነው ወይም የኔነትን ጥያቄ አብዝተናል። ሰውን በሰውነቱ ማክበር በጣም አውግዘናል። ሰው ሰው ስለሆነ አይደለም የሚከበረው። ሰው ወይንም አንድ ሰው የእኔ ወገን ከሆነ ብቻ ነው ማከብረው። የኔ አካል ከሆነ ብቻ ነው ማከብር። እሱም ከሆነ ለሌሎች መኖር ማይታሰብ ሞኝነት ሆኗል። እኛ ላይ እንኳን እንጂ ስለ ሌሎች ችግር መጨነቅ ትተናል። አንተ ትበስ፣ አንቺ ትብሽ፣ አንተ ቅደም፣ አንቺ ቅደሚ ማለት የመሸነፍ ያክል ነው የሚሰማ ነው። ስለ ራሳችን እንጂ
ስለ ልጆች ደስታ መጨነቅ አቁመናል። ይሄ ሁሉ ታዲያ ይሄ ሁሉ ተደማምሮ ሰው ከሚለው ክቡር ነገር አውጥቶናል። ሰው ክቡር መሆኑ ቀርቷል። ሰው ክቡር መሆኑ ቀርቷል። እሺ ኢትዮጵያን ማን እሺ ኢትዮጵያን እንዴት አድርገን እንመልሳለን? ነው የሚታደጋት። ሁሉ የሆነ ነገር ይፈጠራል እንላለን፣ የሆነ ወቅት አጀንዳ ይሆናል፣ ከዛው እንረሳዋለን። መጠቋቋም ብቻ ነው የኔ ኃላፊነት፣ የኛ ኃላፊነት፣ የነሱ ከማለት የኔ ኃላፊነት ምንድን ነው ለምን አንልም? ከምንም እና ከማንም በላይ የሚቀድመው እኮ ሰብአዊነት ነው። ሰው ሆኖ መገኘት ሰው ሆነን ከተገኘን የትኛውም ችግር አይከብደን። ግን ሁሌ መጠቋቁ እያንዳንዳችን ግን የራሳችን መክሊት አለን። እያንዳንዳችን የራት የተሰጠን ስጦታዎች አሉ፣ አቅም አለን። የምናበረክትበት ይለያይ ሊሆን ይችላል፣ ደረጃውና የምንሰጥበት ወይም የምናበረክትበት መንገድ። ግን የበኩላችንን ማድረግ አንችልም? ለኢትዮጵያ የበኩላችን ማድረግ አንችልም? እኔ እላለሁ ልክ ልጆቹ እንዳደረጉት ፎቶ ላይ እንዳየ ነው የአቅማቸውን ያደረጉት። ያን ልጅ ለማስደሰት በዛ ትንሽ አይምሯቸው አሰቡ። ስለዚህ ጓደኛቸው እንዳይጎዳባቸው ባላቸው ቀን ደረጃ በአቅማቸው ያንን የያዛን ጓደኛቸውን ስሜት ጠብቀው ደስታውን ፈጥረውለታል። እኛስ የእውነት ጎረቤት ሲቸገር ይሰማናል? የእውነት ቤት ውስጥ እኛ እቤት ውስጥ ለብሰን ሲበርደን ውጭ ስላሉት ይሰማናል? እኛ ከልክ በላይ ስንበላ ይህን እኮ ያጡ ሊኖሩ ይችላሉ እንላለን? ምንድን ነው እያደረግን ያለ? መጠቋቆም ይቅርብን፣ ከምንም በላይ ሰብአዊነት ይቅርብ። እኔ ዋናንም ምክንያቱም መጀመሪያ እኔ ራሴን ድርሻ ስላልተወጣ። ኢትዮጵያ ግን እኛ ግን ከዚህ ቦታ ፎቶ ትልቅ ትምህርት መውሰድ ይኖርብናል። ስለ ሌሎች መኖርም ስለ ሌሎች መጨነቅ ከኔነት ይልቅ ከኔ ይልቅ የእኛ ወደሚለው መሄድ፣ የራስን ስሜት ከመጠበቅ ይልቅ የሌሎችን ስሜት መጠበቅ፣ የሌሎችን ስሜት ለመረዳት በሌሎች ስሜት ውስጥ መገኘት፣ አብሮነት። ይህ እኮ የኛ ባህል ነበር። ታዲያ የት ገባ? ይሄ በጣም ያማል፣ በጣም ያማል። ስለዚህ ልክ እንደ ልጆቹ ሁላችንም በተሰጠን መክሊት በኩላችንን እናደርግ። ይህ ካልሆነ ግን መጨረሻው ወይም ቀጣዩ በጣም